dipped out of the headlines and the country's basically collapsing. የሱዳን yes, ጦርነት ቀልባቸውን በቀጠናው ላይ ያሳረፉ ዓለም አቀፍ ኃይሎች እንደሁለት ከመከፈሉ ባሻገር ስምምነት ላይ ተደርሶ በቀጣይ ምርጫ ካልተደረገ ተፋላሚ ጄኔራሎቹ አንዱ ሌላውን ለማንበርከክ የተራዘመና ደማፋሳሽ ጦርነት ውስጥ ይገባሉ ተብሎ ተሰክቷል ما حصل في السودان او ما اقدمنا عليه አሜሪካንን ጨምሮ እስከተባበሩት መንግስታት ድርጅት ድረስ በሱዳን የሲቪል መንግስት እንዲመሰረት ጥረት እያደረጉ ነው ቢባልም በተቃራኒው ሩሲያና የተባበሩት አረብ ኤሚሬትስ ግን ለሱዳን ፈጥኖ ደራሽ ኃይሎች ድጋፍ ያደርጋሉ በሚል ወቀሳ ይቀርብባቸዋል General Al-Burhan who's head of the Sudanese armed forces said he was ready in principle to sit down with Mohamed Dagalo leader of the rapid support forces የሱዳን ጦርነትና የጎረቤት ሀገራት ስጋት የሱዳን ጦር ሰራዊት መሪ ጀነራል አብዱል ፈታ አልቡርሃን ከተፋላሚያቸው የፈጥኖ ደራሽ ኃይል አዛዥ ጀነራል መሐመድ ሐምዳን ዳጋሎ ጋር ለመወያየት ፈቃደኛ መሆናቸውን ለብሪታንያው የዜና ማሰራጫ ቢቢሲ ተናግረዋል። ውይይቱም በሳውዲ አረቢያ ጅዳ እንዲሆን ነው ፍላጎታቸው። ሊካሄድ የሚችለውም ሰላማዊ ዜጎችን ለመጠበቅ የተገባው ውል እስከተከበረ ድረስ መሆኑንም ጨምረው ገልጸዋል። የፈጥኖ ደራሹ ኃይል ተዋጊዎች ከሰላማዊ ሰዎች የመኖሪያ አካባቢዎች ወጥተው ወደ ጦር ሰፈራቸው እንዲመለሱም ጠይቀዋል። ካና ቢሰበብ ማአላት الوضع الراهن የተወደዳችሁ የሳሎን ቲዩብ ቤተሰቦችና ተከታታዮች ባልደረባችን ቁምላቸው አበበ ኢማም ወይም ሞሼ ዳያን እንደጻፈው የሱዳን ተፋላሚ ጀነራሎች ከደርዘን በላይ የተኩስ አቁም ስምምነት ቢፈራረሙም ሲተገብሩት አልታየም። ለድርድር ዝግጁ ለመሆናቸው ቢምሉም በቃላቸው አልተገኙም። ሰሞኑንም ሀገሪቱን በበላይነት የሚመሩት አብዱል ፈታህ አልቡርሃን ለድርድር ዝግጁ ነኝ ብለዋል። እውን በቃላቸው ይገኝ ይሆን? ዝርዝሩን የምናካፍላችሁ ይሆናል። ጉራ ለይተው ለወራት እየተፋለሙ የሚገኙት የሱዳን ጦር ሰራዊትና የፈጥኖ ደራሽ ኃይል ከ5000 በላይ ለሚሆኑ ሱዳናውያን ህይወት መቀጠፍ ምክንያት ናቸው። የተባበሩት መንግስታት ድርጅት መረጃ እንደሚያመለክተው ጦርነቱ ከ5 ሚሊዮን በላይ ሰዎችን አፈናቅሎ አሁንም እንደቀጠለ ነው። ጦር ሰራዊቱን የሚመሩት ጀነራል አብዱል ፈታህ አልቡርሃንና የፈጥኖ ደራሽ ኃይሉ አዛዥ ጀነራል መሐመድ ሐምዳን ዳጋሎ ወይም ሄሜቲ የሱዳን ሉዓላዊ ምክር ቤት አባላት ናቸው። ይህ ምክር ቤት ነው ሀገሪቱን የሚያስተዳድረው። አልቡርሃን የምክር ቤቱ ሰብሳቢ እንደመሆናቸው በውስጥ ታዋቂ ሱዳንን ይመራሉ። ሄሜቲ ደግሞ ምክትላቸው ናቸው። አብዱል ፈታህ አልቡርሃን እንደ ሀገር መሪነታቸው ሱዳንን ወክለው በተባበሩት መንግስታት ድርጅት 78ኛው ጠቅላላ ጉባኤ ላይ ተገኝተዋል፣ ዲስኩርም አሰምተዋል። ከቢቢሲ ጋር የተገናኙትም ከዚያ በኋላ ነበር። ጀነራሉ ዓለም አቀፍ ድጋፍ ለማግኘትና ለአመራራቸው እውቅና ለማግኘት በተለያዩ ሀገራት ዲፕሎማሲያዊ ጉብኝት ሲያደርጉም ቆይተዋል። በመፈንቅለ መንግስት የወሰዱትን ስልጣን ለፖለቲከኞች ለማስረከብ የገቡትን ቃል ለመጠበቅ ግን አልተጨነቁም። ጦራቸው ሰላማዊ ሰዎችን ሳይለይ በዘፈቀደ ጥቃት ሲፈጽምም ተወላሉም። የተባበሩት መንግስታት ድርጅትና የተለያዩ ረድኤት ተቋማት ጦሩ የመኖሪያ አካባቢዎችን ኢላማ ስለማድረጉ በተደጋጋሚ ገልጸዋል። ጀነራል አብዱል ፈታህ አልቡርሃን ጦርነቱ በካርቱም እየተጠናከረ ሲመጣ የመንግስታቸውን መቀመጫ እስከ ማሸሽም ደርሰዋል። የእሳቸው ሰራዊት ፈጥኖ ደራሹ መሽጎባቸዋል ያላቸውን የካርቱም የመኖሪያ መንደሮች በአየር ጭምር ይደበድባል። እሳቸው ደግሞ ማረፊያቸውን ወደ ቡር ሱዳን ወይም ፖርት ሱዳን ከተማ አዛውረዋል። ሆኖም ድል እንደሚቀዳጁ ይፎክራሉ። እንዲያም ሆኖ ለመደራደር ፈቃደኛ መስለው ቀርበዋል። ተቀናቃኛቸው ሄሜቲም በቪዲዮ ባሰራጩት መልእክት ለፖለቲካዊ ድርድር ዝግጁ እንደሆኑ አስታውቀዋል። ግን ሁለቱን ተፋላሚዎች እንዴት ማመን ይቻላል? ተኩስ ለማቆም ደጋግመው የገቡትን ቃል አላከበሩም። ጀነራል አልቡርሃን አገራቸው እንደ ሶማሊያ የከሸፈች ወይም እንደ ሊቢያ የተከፋፈለች ልትሆን እንደምትችል የሚሰነዘረውን ማሳሰቢያ በጽኑ ይቃወማሉ። ሱዳን በአንድነቷ ትጸናለች ነው ቃላቸው። በአሁኑ ወቅት የሱዳን ሕዝብ ለአንድ ዓላማ ስለመሰለፉም ያትታሉ። ዓላማውን ለማሳካት ደግሞ ሰላማዊ መንገድም ሆነ ጦርነትን እንደሚጠቅም ያመላክታሉ። ሱዳን ውስጥ ተደጋጋሚ ፍንዳታ መስማት የተለመደ ሆኗል። ሰማዩ በጥቁር ጢስ ሲጨልምም ይታያል። የሚወነጨፈው ሮኬት ማዕት ነው። ሱዳን ፍጹም ፍርሃት የነገሰባት ሀገር ናት። በመዲናይቱ ካርቱምና ሌላም አካባቢ የሚኖሩ ሚሊዮኖች ሕይወታቸው በድንገት ነው በእጅጉ የተለዋወጠው።
يوننا جنرالو شتوهي تولى متارك امونا سلام لماسفن زغ جندال هونو يبي بيشي زغا بيام ملاك تال. نحن لدينا الرغبة. We have the desire and the will to end this war. ببوليتيك عالم تكمننجي وداجن نتنزلايكي مهدرقن دمهي تشال ولدتو جنرالو ش ما سايانا تشو باندوكت باندورا تسلفو منغ استفان كلوال بفستعميو دقمو ارسبر ستفاد طوال ينسو يسلطان شكوشا سودانا وينن للكيت دارقوال يولدتو جنرالوش جنن يونت رجم جيزي اسكوت ترانو بولد شي سوست بمعرابيو سودان دارفورا كاوي باتاكا هيدو يرسبر ستورنت لاي تساطفوال يدارفورنا ماسيان يشمكو جيا بماكولاشي تورقاد كول فمينان داتش عوتو من نقرال جنرال برهان دارفور لاي يتسامار راوني سودان طور بوقتو يمارو نبر هميتي دقمو يارب تاتاكي وچنا السباسبو جانجاوي دي تبال بودن قمبتوال يسودان منغست عربي علو نتوني دارفورا ماسيان لما دمساسي تتاكمو جانجاوي دنو بوقتو ببيراوي مرجان نادن نتاقل قلوت بمكتل دايريكتر نتيسروت ما جاك دي ولدتم جنرالوج سماتشي قننو بدارفور طورنت مغنوني ناقرالو بولد شاسران دي تغنت تلتشو دو سودان يا مكلاكي يا مكتل منيستر ما جاك يا هونو چوبالانت جنرالوج ياني ترو يسراغن يونتن دنبراتشو يوسالو منيسترو جنرالوشو ياغري تواني مريد نصفراي كونات تطالو يميل قمتال نبرم بايناتشو يهيميتي وان نصرا جانجاويدن بماستبابر يطورون يصارشمكو جيازة مچا ماقز نبر جنرال عبدالفتح البرهان يرجم زمنو تادر ناتشو ساتشو ياغره قلوبت ورسراويد بسودان پولتيكاوست عدراغي فتاري نو سودان كابريتانياك نجزات كتلاك كتشو دي بابزانيوي تدادرشو بطورونو مالتي چالال سودانين چمرو يافريكا كندن پولتيكا بمتنتن يميتاوكوس أليكس دوال يسودان منغست شمكو جيال لمكالاكل يتمتشون منغدن نامساريا تتاك موالي لالو يدارفورن أماسيال لماتفات منغست مدبن ياساراويد يغوساطا تاكيوشننا يأير هايلو نمات دامرو ماير رسام سلامو يسووتي درس باتيو سلميشلو قودات ما نمال تچنقم بزمچاو بركات تانسوهان ناشو اللقود يدارفور فجيت بهان دن يوم توقف لزماني تفلسما السقاكي يزر ماتفات وانجل تابلوم تفرجوال ولتم جنرالوج بدارفورنا بليلو چاكابيوش بجيت سلبابونو سلامو يزيقوشن دي تايقو فرد بيت من دي قربو تدقاقامي تروري قربو باچوال جانجاويد زر ماتلاتنا اسقددو منفرن اندمات كابا متاكم يوان الجلال هميتي يهن يه جانجاويد بودنو وده فتنو دراشايليك ايروت يمنوست ساود عربية لمت مراوت امر طوري ميسال لفوتو عاقيوشن بغف ماقرب سي جمرونو سودان ውስጥ ተሰሚነታቸው እያየለም የመጣው የሱዳኑን የጊዜ ወታደራዊ ገዢ ኦማር ሐሰን አልበሽርም በሄሜቲና በፈጥኖ ድራሹ ኃይል ላይ የነበራቸው እምነት ከፍተኛ ነበር የታጠቁ ቡድኖችን ለማዳከምና ስልጣናቸው አደጋ እንዳይገጥመው ሄሜቲ ብዙ ደግፈዋቸዋል ግና አልበሽር አቅማቸው ሲዳከምና ለወራት የዘለቀ ህዝባዊ ተቃውሞ ሲነሳባቸው ፊታቸውን ካዞሩባቸው ሰዎች አንዱ መሐመድ ሐምዳን ዳጋሎ ويم هميتي ناتشو كا جنرال البرهان غار بما برم بمفنك لمنغستا سوغدو اتشو بزوم سايكوي يسودان لوالاوي مكربيتن يميكودات ترو تقواميوش پولتكنيوش نيت ورشو مامن تيت تعمرو بات منغستا تمسرطة محمد حمدوك دقمو بتقلائي منسترنت تمرطو لوالاوي ون مكربيت جنرال البرهان ببلاينت هميتي دقمو بمكتلنت ممراتي عزو تمبر منغستو لولد تامتاتني كويو يتور سراوي توازاش يا محمد حمدوك نمنغستا زتو سلطانون مولو بمولو ياسو اهونم هيميتي بمكتلنت قدلوال سي ديكتاوري تبالوت يالو علاوي مكربي تابال بولتكينيا كولتم جنرالو شكار بمدبنيانت يغنانيو نبر بزونا غرم بقربة تكتاتلوال يمامد حمدوك منسات بزوم شكرن دار فتر مينا غرالو هونوم جنرال عبدو الفتال برهان اقرار يهيمانو تماريوچنا يالبشير زمن شمامنتن وده سلطان مامتات يجمرو ሁኔታዎች እንደተለወጡ ሲዲክታውሪ ገልጻሉ የጀነራል ቡርሃን ቀድ የኡማር አልበሽርን አገዛዝ መመለስ መሆኑን ገልጽ ይሆነ መጣ ሲዲግ እንደሚሉት ኤሜቲ ያልበሽር ዘመን ሹመኞች ይተማመኑብኛል የሚል ስሜት አልነበራቸው ስለዚህም ነው ጥርጣሬ ያደረባቸው የሱዳን ፖለቲካ ማዕከል ያደረገው በካርቱምና በአባዮን ዙሪያ ካሉ ጎሳዎች የተውጣጡ ሊቃነን ነው ኤሜቲ ደግሞ የዳርፉር ሰው ናቸው ሰፊ ንግድ መዋቅር ገንብተዋል ወርክሽያጭና በሌላ አይነት ንግድ ይናጠጡ ሀብታምም ናቸው የሱዳን ሊቃን ግን እሳቸውና ወታደሮቻቸው እንደኩላ ይመለከቷቸው
የገጠር ዱባ በሚል ቀጽል የሚጠሯቸው ሄሜቲን የመንግስት ስልጣን ለመያዝ ብቁ እንዳልሆኑም ያስባሉ። ሆኖም ጀነራል መሐመድ ሐምዳን ዳጋሎ ባለፉት 2ና 3 ዓመታት ራሳቸውን እንደ ብሔራዊ መሪና እንደ ተገለሉ የማህበረሰቡ አካላት ተወካይ አድርገው ይቆጥራሉ። በአንድ ወቅት ጦር የሰበቁባቸውን የዳርፉርና የደቡብ ኮርዶፋን አማጺ ቡድኖችን ከጎናቸው ለማሰለፍም ሞክረዋል። እርሳቸው የሚመሩት የፈጥኖ ደራሽ ኃይል ሰላማዊ ተቃውሞን በአስጠቃቂ መንገድ ለመግታት እንዳልዘመተ ስለ ዲሞክራሲ አስፈላጊነት አጽንኦት በመስጠት ጭምር ሲናገሩም ይሰማል። በሱዳን ፖለቲከኞች የሚዘውሩት መንግስት ለመመስረት የተያዘው ቀነ ገደብ ሲቃረብ በመደበኛው ጦርና በፈጥኖ ደራሽ ኃይሉ መካከል ውጥረት ጨመረ። የችግሩ ቁልፍ ምክንያት ፈጥኖ ደራሽ ኃይሉን ከዋናው ጦር ጋር እንዴት አዋህዶ እንዴት ይዋቀር የሚለው ጥያቄ ነው። እንዲበራው የሚመደበው ሰው ማንነት ደግሞ ሊያግባባ አልቻለም። ይሄው ዝግብ ነው እንግዲህ ሱዳንን ለዛሬው መከራና እልቂት የዳረጋት። የስልጣን የበላይነትን ለማረጋገጥ ሲባል ፈጥኖ ደራሹ ኃይልና መደበኛው ጦር ውጊያ ገጠሙ። ዝሆኖቹ ሲራገጡ ዳፋው ለሳሩ እንዲሉ ሁለቱ ጀነራሎች ለበላይነት ሲሉ የሚተኩሱት ጥይት ጦስ ለሱዳናውያን ተረፈ። ጎረቤት ሀገራትን ስቦ እንዳያስገባም አሰጋም። በአሁኑ ወቅት የሀገሪቷ ትርምስ ወደ ከፋ ደረጃ እንዳይደርስ ስጋት የደቀነ ሲሆን፣ ሁለቱ የቀድሞ አጋሮች የአሁኖቹ ባላንጣ ጀነራሎች ወደ ኋላ የማይሉበት በርካታ ምክንያቶች አሏቸውም ይለናል ቢቢሲ በዘገባው። በሱዳን መዲና ካርቱምም ሆነ በሌሎች የአገሪቱ ክፍሎች ከሚያዝያ 7 ቀን 2015 ጀምሮ የተቀሰቀሰው የእርስ በርስ ጦርነት መነሻ በሀገሪቱ ጦር አዛዦች የስልጣን ሽኩቻ ለሳምንታት ነግሶ የነበረው ውጥረትና ጡዘት ውጤት ነው ትለናለች የእንግሊዙ ዜና ማሰራጫ ቢቢሲ ዘጋቢ ቤቨርሊ ኦቺንግ። የሱዳን ወታደራዊ አመራሮች ሲቪል መንግስት ለማቋቋም ተስማምተው የነበረ ቢሆንም በሌፍተናል ጀነራል መሐመድ ሐምዳን ዳጋሎ ወይም በቅጽል ስማቸው ሄሜቲ የሚመራው ፈጥኖ ደራሽ የድጋፍ ኃይል ወይም ራፒድ ሰፖርት ፎርስስ RSF የሀገሪቱን መከላከያ ሰራዊት አልቀላቀለም በማለቱ ጦርነቱ ሊቀሰቀስ ቻለ። ለመሆኑ ጎረቤታችን ሱዳንን ምን ያህል እናውቃታለን? ሱዳን በሰሜን ምስራቅ አፍሪካ የምትገኝ ሀገር ስትሆን በአህጉራችን ሶስተኛዋ ትልቅ ሀገር ናት። ስፋቷ ወደ 2 ሚሊዮን ስኩዌር ኪሎ ሜትር ይጠጋል። የህዝብ ብዛቷ 46 ሚሊዮን ደርሷል። በዓለማችን ካሉ ጎስቋላና ድሃ ሀገራት አንዷ ናት። የዜጎቿ የነፍስ ወከፍ ገቢ $750 ይገመታል። የሱዳን ህዝብ አብዛኛው የእስልምና እምነት ተከታይ ሲሆን የሀገሪቱ የስራ ቋንቋም አረብኛና እንግሊዘኛ ነው። ከ21 ወታደራዊ መፈንቅለ መንግስት በኋላ ሱዳን በጀነራሎች መማክርት የምትመራ ሲሆን የሀገሪቱ ጦር አዛዥና ምክትላቸው የዚህ መማክርት አስኳል ቢሆኑም በመሃላቸው በተፈጠረ የስልጣን ሽኩቻ ወደ ለየለት ጦርነት ገብተዋል። በጦር አዛዡና በሚገርም ሁኔታ በመፈንቅለ መንግስት ላይ መፈንቅለ መንግስት አካሂደው ራሳቸውን ፕሬዝዳንት አድርገው በሾሙት አልቡርሃንና በምክትላቸውና በቀድሞው የጃንጃዊድ ሚሊሻ መሪ የዛሬው የፈጥኖ ደራሽ አዛዥ ጀነራል ሄሜቲ መካከል ለበላይነት በሚደረግ ሽኩቻ ሱዳን ቁም ስቅሏን እያየች ነው። ወደ ጦርነት ያስገባቸው ስልጣን በመጠቅለል የሀገሪቱን ሀብትና ጦር ያለ አዛዥና አዛዥ መቆጣጠር መሆኑ ፀሐይ የሞቀው ሀቅ ቢሆንም ሀገሪቱ በምትመራበት ፍኖተ ካርታና ወደ ሲቪል አስተዳደር ለማምራት ባሰበችው መንገድ ላይም መግባባት አለመቻላቸው እንደ ምክንያት ይጠቀሳል። ዋናው ጦር ያማዘዘው ጉዳይ ግን 100,000 የፈጥኖ ደራሽ የድጋፍ ኃይል ወይም ራፒድ ሰፖርት ፎርስስ ከሀገሪቱ ጦር ጋር ከተዋሃደ በኋላ ማን ይምራው የሚለው ጥያቄ ላይ ሁለቱ ጀነራሎች መግባባት አለመቻላቸው ነው። ጦርነቱ ከመቀስቀሱ ጥቂት ሳምንታት በፊት የፈጥኖ ደራሹ የድጋፍ ኃይል ባልተለመደ ሁኔታ በመላ ሀገሪቱ እንደ አዲስ መሰማራትና መስፈር መጀመሩ የሀገሪቱን ጦር ስጋት ላይ ስለጣለው ውጥረት መፍጠሩ ይነገራል። ሆኖም መጀመሪያ አካባቢ በሁለቱ ጀነራሎች መካከል የተፈጠረው ፍጥጫ በውይይት ይፈታል የሚል ምኞት ነበር። ሚያዝያ 7 ቀን 2015 የመጀመሪያዋ ጥይት ከተተኮሰች ጀምሮ ቢያንስ ወደ 500 የሚጠጉ ሰዎች ሲሞቱ ወደ 4000 የሚጠጉ ደግሞ መቁሰላቸውን የሀገሪቱ የዶክተሮች ህብረት ይገልጻል። ጦርነቱ በመዲናዋ ካርቱም የሚገኙ ዋና ዋና የመንግስት ተቋማትን ለመቆጣጠር የሚካሄድ ቢሆንም ሰላማዊ ዜጎች ሰለባ እየሆኑና እየተፈናቀሉ ነው። የፈጥኖ ደራሽ የድጋፍ ኃይል ሰራዊት ህዝብ በብዛት ወደሚኖርባቸው የከተማዋ ክፍል በመግባታቸው ጦርነቱን አዳጋች አድርጎታል ይላሉ ሁኔታውን በቅርበት የሚከታተሉ ወገኖች።
የሱዳን አየር ኃይል 6 ሚሊዮን ህዝብ በሚኖርባት ካርቱም የአየር ድብደባ ያካሄደ መሆኑ ከተዘገበ በላይ በርካታ ሰላማዊ ሰዎች ሳይሞቱና ሳይቆስሉ እንዳልቀረ እየተሰጋ ነው። የፈጥኖ ደራሽ የድጋፍ ኃይሉ በ2013 የተመሰረተ ሲሆን ከዚያ በፊት የዳርፉር አማጽያንን ለመዋጋት በቀድሞ የሀገሪቱ ፕሬዝዳንት ኦማር አልበሽር ይሁንታ የተቋቋመና የጃንጃዊድ ሚሊሻ በመባል የሚታወቅ ነበር። ይህ ቡድን በዳርፉር በዘር ማጽዳት መከሰሱን ቀደም ብለን ማስታወቃችን ይታወሳል። በሌፍተናል ጀነራል መሐመድ ሐምዳን ዳጋሎ ወይም ሄሜቲ የሚመራው ፈጥኖ ደራሽ በየመንና በሊቢያ ጦርነት የተሳተፈም ሲሆን የዚህ ፈጥኖ ደራሽ መሪ ጀነራል ሐምዳን ዳጋሎ የሀገሪቱን የወርቅ ማዕድን ልማትና ንግድ በበላይነት መቆጣጠራቸውና የተለያዩ ኩባንያዎች ባለቤት መሆናቸው ጦርነቱ ኢኮኖሚያዊ በላይነትን ለመቆጣጠር የሚደረግ ጭምር መሆኑን አንዳንዶች እንዲገልጹ ምክንያት ሆኗቸዋል። ፈጥኖ ደራሽ ኃይሉ ተደጋግሞ በሰብአዊ መብት ጥሰት፣ በዘር ማጥፋትና ማጽዳት ይከሰሳል። በ2019 ለተቃውሞ የወጡ 120 ሰላማዊ ሰልፈኞችን በመግደል በሺዎች የሚቆጠሩትን በማቁሰልና በጅምላ በማሰር ተደጋግሞ ስሙ ይነሳል። በሀገሪቱ ጦር ውስጥ ሌላ ከ100,000 በላይ ሰራዊት ያለው ጦር መኖሩ ውሎ አድሮ የደህንነትና የጸጥታ ስጋት መሆኑ እንደማይቀር ሳይታለም የተፈታም ነው። ይህ ጦርነት በመፈንቅለ መንግስት ወደ አገዛዝ መጥተው ሱዳንን ለተከታታይ 30 ዓመታት ቀጥቅጠው የገዙት ኦማር አልበሽር ከአራት ዓመት በፊት በመፈንቅለ መንግስት ከተወገዱ በኋላ በሀገሪቱ የረበበው ውጥረት ውጤት ነው ይላሉ። ፕሬዝዳንት አልበሽር ከአገዛዛቸው እንዲወርዱ የሚጠይቁ ተከታታይ የተቃውሞ ሰልፎች ከተካሄዱ በኋላ መፈንቅለ መንግስት ብርቁ ያልሆነው የሱዳን ጦር በመፈንቅል አወረዳቸው። ሆኖም ሰልፈኞች ተቃውሟቸውን አጠናክረው በመቀጠል ጦሩ ለዲሞክራሲያዊ ስርዓት ጥርጊያውን እንዲያመቻች ጫና መፍጠር ጀመሩ። ብዙም ሳይቆይ ጦሩንና ሲቪሉን ያካተተ ጊዜያዊ መንግስት ቢመሰረትም በ2021 በጀነራል ቡርሃን የተመራ መፈንቅለ መንግስት ተካሄደ። ከዚህ በኋላ ነው የሁለቱ ጀነራሎች የስልጣን ትንቅንቅ ወደ አዲስ ምዕራፍ የተሸጋገረው ይሉናል የሱዳንን ጉዳይ በቅርበት የሚከታተሉ ወገኖች። በዚህ ሁኔታ ላይ እንዳሉ ስልጣኑን ወደ ሲቪል ለማስተላለፍ ቢስማሙም በሂደቱ ላይ መግባባት ባለመቻላቸው ከሸፈ። ጀነራል ዳጋሎ የ2021 መፈንቅለ መንግስት ስህተት እንደነበረና ፈጥኖ ደራሹ ጦራቸውም ሆነ እርሳቸው ከዚህ በኋላ ከካርቱም ልሂቃን ጋር እንደማያብሩና ከህዝቡ ጎን እንደሚቆሙ ቃል ቢገቡም ያመናቸው አልነበረም። ጀነራል ቡርሃን ጦሩ በምርጫ ላሸነፈ ሲቪላዊ አካል ስልጣኑን እንደሚያስረክብ ቃል ቢገቡም በተግባር ሲያውሉት ግን አልታየም። እርሳቸውም ሆኑ ሄሜቲና ደጋፊዎቻቸው ስልጣን ብናስረክብ ነገ በሀብታችንና በምንፈጥረው ተጽዕኖ ላይ ሊመጡብን ይችላሉ ብለው ይሰጋሉ። የእርስ በርስ ጦርነቱ ሀገሪቱን ሊበታትናትና ለማያባራ ፖለቲካዊ ቀውስ ሊዳርጋት አጎራባች ሀገራትንም ስቦ በማስገባት ቀጠናውንም አህጉሩንም እንዳያመሳቅለው ይፈራሉ። ሁለቱን ጀነራሎች ለማነጋገር በርካታ ጥረቶች እየተደረጉ ቢሆንም እስካሁን የተጨበጠ ነገር የለም ይሉናል የዲፕሎማሲ ማህበረሰብ አባላት። የምስራቅ አፍሪካ የልማት በየነ መንግስታት ወይንም ኢጋድ የኬንያን፣ የደቡብ ሱዳንና የጅቡቲ ፕሬዝዳንቶችን ወደ ካርቱም ልኮ ለማሸማገል አቅዶ የነበረ ቢሆንም አልተሳካም። ዩናይትድ ኪንግደም፣ ዩናይትድ ስቴትስ እና የአውሮፓ ህብረት እስከዛሬ ድረስ ተኩስ ቆሞ ድርድር እንዲጀመር እየወተወቱ ቢሆንም ሰሚ አላገኙም። በሱዳን ዋና ከተማ ካርቱምና በሌሎች የአገሪቱ ክፍሎች በተዋጊ ጄትና ሄሊኮፕተር ወይም በከባድ መሳሪያ የታገዘ ጦርነት እየተካሄደ ከባድ ጉዳት እየደረሰም ነው። በወታደራዊ መፈንቅለ መንግስት ላይ ሌላ መፈንቅለ መንግስት በማስተናገዷ ዓለም ተገርሞ ሳያበቃ አሁን ደግሞ ሱዳን ወደ ለየለት የእርስ በርስ ጦርነት ገብታለች። የወታደራዊ የመንግስት ግልበጣና ህዝባዊ አመጽ በማይለያት ሱዳን በጎርጎሮሳውያኑ የዘመን አቆጣጠር በ1989 በወታደራዊ መፈንቅለ መንግስት ስልጣን ላይ የተቆናጠጡትን የቀድሞ ፕሬዝዳንት ኦማር አልበሽር የ30 ዓመት አገዛዝ በ2019 በሰፊ ህዝባዊ አመጽ ከተወገደ በኋላ በወታደራዊ ጀነራሎች እጅ ወድቃ አሁንም ጦርነት ውስጥ ገብታለች። በርካታ ተዋናዮችና እጆች በበዙበት የአፍሪካ ቀንድ ቀጠና በሱዳን በሁለት ጀነራሎች በሚመሩ ተዋጊ ኃይሎች መካከል የተፈጠረው ጦርነት በመቶዎች የሚቆጠሩ ዜጎች ህይወታቸውን ሲያጡ፣ በርካቶች ደግሞ እንዲቆስሉ ምክንያት ሆኗል። የካርቱም አውሮፕላን ማረፊያን ጨምሮ ከፍተኛ ውድመት ከማስከተሉም በላይ ጦርነቱ የዓለምንም ትኩረት ስቧል። የኦማር አልበሽር ከስልጣን መወገድን ተከትሎ በሁለቱ የጦር ጀነራሎች ማለትም የሀገሪቱ ጦር አዛዥ ሌፍተናል ጀነራል አብዱል ፈታህ አልቡርሃንና በምክትላቸው የፈጥኖ ደራሽ ኃይል አዛዥ ሌፍተናል ጀነራል መሐመድ ሐምዳን ዳጋሎ ስትመራ የቆየችው ሱዳን በሁለቱ ጀነራሎች መካከል በተፈጠረው የስልጣን ሽኩቻ በዋና ከተማዋ ካርቱም የጀመረው ግጭት ወደ በርካታ ከተሞች መስፋፋቱን ከቦታው የሚወጡ መረጃዎች ያስረዳሉ።
ሁለቱ ጀነራሎች ከአራት ዓመት በፊት የቀድሞው ፕሬዝዳንት ከስልጣን ያስወገደው ህዝባዊ አመጽ የሚመኘውን ዲሞክራሲያዊ ስርዓት ከማቆም ይልቅ እርስ በርስ መወነጃጀልንና ለማይጠረቀው የስልጣን መሳቸው መሻኮትን መርጠዋል። ጋብ ባላለው በዚህ ጦርነት የቦይንግና የኤርባስ የመንገደኞች አውሮፕላኖች፣ ወታደራዊ አውሮፕላን አንቶኖቭና የጦር ጀቶች ብሎም በርካታ ህንጻዎች በሳት ሲጋዩ የተስተዋለ ሲሆን የሉዓላዊ ምክር ቤት ፕሬዝዳንትና ምክትል ፕሬዝዳንት የሆኑት ሁለቱ ጀነራሎች እርስ በርስ ከመወነጃጀል ባለፈ ጦርነቱን ሊያስቆሙ አልቻሉም። ካርቱምን ጨምሮ በበርካታ የሱዳን ከተሞች በሀገሪቱ ዋና ጦርና ከመቶ ሺህ በላይ የልዩ ኃይል አባላት አሉት በሚባለው የፈጥኖ ደራሽ ኃይል መካከል የሚደረገው ውጊያ ሁለቱ ጀነራሎች እርስ በርስ በገቡበት ፉክክር የተነሳ ሀገሪቱን ወደ ዴሞክራሲያዊ ሲቪል አስተዳደር ለማስተላለፍ የሚደረገውን ጥረት ተስፋ ቢስ አድርጎታል። ወታደራዊ መፈንቅለ መንግስት በተጠናወታት ሱዳን በህዝባዊ አመጽ ከስልጣን የተወገዱትን ኦማር አልበሽርን በመተካት ወደ ሲቪል አስተዳደር ለመመለስ በሚቆየው የሶስት ዓመት የሽግግር ጊዜ የጊዜያዊ አስተዳደሩ ጠቅላይ ሚኒስትር ሆነው ተሹመው የነበሩት አብደላ ሐምዶክ በጥቅምት 2021 አጋማሽ ሰራዊቱ መፈንቅለ መንግስት አካሂዶ የሲቪል አስተዳደሩን አመራሮች መበተኑ የሚታወስ ነው። በዚህ ሁሉ ውጣ ውረድና ጦርነት የተነሳ ምርጫ ተደርጎ ወታደራዊ ስርዓቱን ወደ ሲቪል አስተዳደር ለመቀየር የነበረው እቅድ በተከሰተው ግጭት ምክንያት ጥላ ጥልቶበታል። በቀይ ባህር፣ በሳህል አዋሳኝ ቀጠናዎችና በአፍሪካ ቀንድ አገሮች መካከል የምትገኘው ሱዳን ባላት የመልክዓ ምድራዊ አቀማመጥና የተፈጥሮ ሀብት አሜሪካ፣ ቻይና፣ ሩሲያ፣ ግብጽ፣ ሳውዲ አረቢያ፣ ዱባይና ሌሎች የመካከለኛው ምስራቅ አገሮችና የአፍሪካ አህጉርን ጨምሮ ትኩረት ያደረጉባት ሀገር ናት። አሜሪካና ምዕራባውያን በሳውዲ አረቢያና በተባበሩት አረብ ኤምሬትስ ላይ ግፊት በመፍጠር በሱዳን ያለው ወታደራዊ አገዛዝ ወደ ሲቪል አስተዳደር እንዲቀየር ጥረት ሲያደርጉ ቆይተዋል። ለጀነራል አብዱል ፈታህ አልቡርሃን ጠንካራ ወዳጅ የሚባሉት የግብፁ ፕሬዝዳንት አብዱል ፈታህ አልሲሲ ደግሞ በሱዳን ያለው ወታደራዊ ስርዓት በተለይም ግብጽ በኢትዮጵያ እየተገነባ ካለው የታላቁ ህዳሴ ግድብ ግንባታ ጋር በተያያዘ ጠንካራና አስተማማኝ ወታደራዊ አጋር ለመፍጠር በሱዳን ያለው የወታደራዊ አገዛዝ እንዲቆይ ጠንካራ ፍላጎት ያላት በመሆኑ የመካከለኛው ምስራቅ አገሮች ላይ ጫና በማሳደር ላይ ትገኛለች። በሁለቱ አገሮች መካከል ላለው ጠንካራ ግንኙነት በጋራ የሚያደርጓቸው ወታደራዊ ልምምዶችና በሱዳን መሬት እየሰለጠኑ የሚገኙት የግብጽ ወታደሮችም ይጠቀሳሉ። ጦርነት መቀስቀሱን ተከትሎ በሱዳን እየሰለጠኑ ያሉ የግብጽ ወታደሮች በዳጋሎ ልዩ ኃይሎች በቁጥጥር ስር ውለው መለቀቃቸው ተገልጿል። በሱዳን ካሉ የውጭ ተዋናዮች ውስጥ የቅጥረኛ ተዋጊ ቡድን በመባል የሚታወቀው የራሻው ቫግነር ግሩፕ ከሱዳን ልዩ ኃይል አዛዥ ጀነራል ዳጋሎ ጋር ጠንካራ ግንኙነት እንዳለውም ይነገራል። የሁለቱ ቡድኖች ግንኙነት የሚገለጸው በዋነኝነት በሱዳን በህገወጥ መንገድ ወርቅ በመነገድ ቢሊዮነር እንደሆኑ በሚነገርላቸው ከልዩ ኃይል አዛዡ ጋር ባላቸው የጥቅም ግንኙነት ነው። በሩሲያና በዩክሬን መካከል ጦርነት መጀመሩን ተከትሎ ጀነራል ዳጋሎ ወደ ሞስኮ ያደረጉት ጉብኝት ጀነራሉ ከሩሲያ ጋር የፈጠሩት ጠንካራ ግንኙነት ማሳያ ተደርጎም ይጠቀሳል። ሩሲያ ከቀድሞ የሱዳን ፕሬዝዳንት ኦማር አልበሽር ጋር በነበራት ጠንካራ ግንኙነት በቀይ ባህር በምትገኘው ፖርት ሱዳን የባህር ኃይል የጦር ሰፈር ለማቋቋም ስምምነት ላይ ደርሳ ነበር ይለናል ሪፖርተር ምንጮችንም ጠቅሶ። በተቃራኒው አሜሪካ ለረጅም ዘመናት የቆየው የኦማር አልበሽር አገዛዝ መወገዱን ተከትሎ የሲቪል አስተዳደሩ ጠቅላይ ሚኒስትር በመሆን ስልጣን ይዘው የነበሩት አብደላ ሐምዶክ ቀጥሎም አሁን አገሪቱን በበላይነት እየመሩ ካሉት ወታደራዊ አዛዡ ጀነራል አብዱል ፈታህ አልቡርሃን ጋር የተሻለ ግንኙነት እንዳላት ቢነገርም ከልዩ ኃይል መሪው ጀነራል ዳጋሎ ጋር ግን ጥሩ ግንኙነት እንደሌላት ይነገራል። ሱዳን ባላት ጂኦፖለቲካዊ አቀማመጥና በታደለች የተፈጥሮ ሀብት የተነሳ የተለያየ ፍላጎት ያላቸው የውጭ ኃይሎች መሳሳብ ምክንያት የሲቪል አስተዳደር ለመመስረት የተደረገው ጥረት አጣብቂኝ ውስጥ ወድቋል። የፈጥኖ ደራሽ ኃይሉ አዛዥ ጀነራል ዳጋሎ በጦርነቱ የበላይነትን አግኝተው ሀገሪቱን ቢቆጣጠሩ እይታቸውን ካነጣጠሩባቸው ኃይሎች መካከል የመጀመሪያው ተጎጂ ሊሆኑ የሚችሉት ከሀገሪቱ የጦር ኃይል አዛዥ ጋር የጠነከረ ግንኙነት እንዳላቸው የሚነገርላቸው ወታደሮቻቸውን ሱዳን ልከው እያሰለጥኑ የሚገኙት የግብፁ ፕሬዝዳንት አብዱል ፈታህ አልሲሲ ናቸው ሲሉ የቀጠናው ተንታኞች ይገልጻሉ። አልሲሲ ኢትዮጵያ እየገነባች ካለው የታላቁ ህዳሴ ግድብ ጋር በተገናኘ ኢትዮጵያ ላይ ጫና ለማሳደር ሱዳንን እንደ ቀኝ እጃቸው ሲጠቀሙ መቆየታቸው የአደባባይ ሚስጥር ነው። ፕሬዝዳንት አልሲሲ ከሱዳኑ ጀነራል አልቡርሃን ጋር በፈጠሩት ጠንካራ ግንኙነት የተነሳም የጋራ ወታደራዊ ልምምድ እስከማድረግና ጦራቸውን እስከማስፈር ደርሰዋል። በተቃራኒው የፈጥኖ ደራሽ ልዩ ኃይል አዛዡ ጀነራል ዳጋሎ ከኢትዮጵያ መንግስት ጋር በጎ ግንኙነት ያላቸው ሲሆን
ከኢትዮጵያ መንግስት ፖለቲካዊና ዲፕሎማሲያዊ ድጋፍን በማግኘት ባጻፈው ለታላቁ የህዳሴ ግድብ ይሁንታ የመስጠት ፍላጎት እንዳላቸው ይወሳል። የኦማር አልበሽር አገዛዝ በህዝባዊ አመጽ ከመወገዱ በፊት ሩሲያ በሱዳን ፖለቲካ ትልቅ ሚና የነበራት ቢሆንም አልበሽር መወገዳቸውን ተከትሎ ግን አሜሪካንን ጨምሮ ሌሎች የምዕራባውያን አገሮች እንዲሁም ሩሲያና ቻይና በሱዳን ፖለቲካ ውስጥ በተለያየ ጎራ መሰለፋቸው ይነገራል። አሜሪካ፣ እንግሊዝ፣ ተባበሩት አረብ ኤሚሬትስና ሳውዲ አረቢያ ከተባበሩት መንግስታት ድርጅት ከአፍሪካ ህብረት እንዲሁም ከምስራቅ አፍሪካ የልማት በይነ መንግስታት ድርጅት ኢጋድ ጋር በመሆን በሱዳን የሲቪል መንግስት እንዲመሰረት ጥረት እያደረጉ ሲሆን ከዚህ በተቃራኒው ደግሞ ሩሲያ ለሱዳን ፈጥኖ ደራሽ ኃይሎች ድጋፍ ታደርጋለች በሚል ወቀሳ ይቀርብባታል። ዘ ዴይሊ ቴሌግራፍ የተሰኘው ጋዜጣ ይዞት የወጣው መረጃ እንደሚያሳየው የተባበሩት አረብ ኤሚሬትስ ለሱዳን ፈጥኖ ደራሽ ልዩ ኃይል በሚስጥር መሳሪያ ስታቀብልም ነበር። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒዮ ብሊንከን ሁለቱ ኃይሎች የቀሰቀሱት ጦርነት ቆሞ ወደ ስምምነት እንዲያመሩ በተደጋጋሚ በሚያወጧቸው መግለጫዎች እየተወተወቱ ነው። በሌላ በኩል የግብጹ ፕሬዝዳንት አልሲሲ ከጀነራል አልቡርሃን ጋር በመሰረቱት ወዳጅነትና ከሀገራቸው ጋር ሰፊ ድንበር ስለሚጋሩ ካላቸው ሰፊ ኢኮኖሚያዊና ወታደራዊ ግንኙነት ብሎም በታላቁ የኢትዮጵያ ህዳሴ ግድብ ተመጋጋቢ አቋም ምክንያት በሱዳን በጀነራል አልቡርሃን የሚመራው ወታደራዊ አገዛዝ እንዲቆይ ያላቸው ፍላጎት የተቀሰቀሰውን ጦርነት እንዳያባብሰው አስግቷል። በሱዳን ጦርነቱ መቀስቀሱን ተከትሎ የአፍሪካ ህብረት የሰላምና ጸጥታ ምክር ቤት ሚያዝያ 16 ቀን 2023 በአዲስ አበባ አድርጎት በነበረው ድንገተኛ ስብሰባ ጦርነቱን ለማባባስ የሚደረገውን የውጭ ኃይሎች ጣልቃ ገብነት አጥብቆ እንደሚቃወም መግለጹ ይታወሳል። በተመሳሳይ ጦርነቱ እንዲቆም ሁሉም ሀገሮችና ኃይሎች ጥረት ካላደረጉ ሱዳን ከምታዋስናቸው የጎረቤት ሀገሮች ጋር ያላትን ግንኙነት አደጋ ላይ እንደሚጥለው፣ በከፍተኛ የስደተኞች ቁጥር የተጥለቀለቀውን የምስራቅ አፍሪካ ቀጣና ይብሱኑ እንዳያጨናንቀውና ሽብርተኞች አጋጣሚውን ተጠቅመው መናኸሪያ እንዳያደርጉት ስጋት ደቅኗል።